በቅድሚያ ጥሪያችንን አክብራችሁ እዚህ ስለተገኛችሁ ማመስገን ወዳለሁኝ ዛሬ የተወሰኑ ርዕሰ ጉዳዮችን ይዘን ነው የምንነጋገረው የመጀመሪያው በቅርቡ ከጁላይ 13 እስከ 16 የሚካሄደው የልማት ፋይናንስ ጉባኤን በሚመለከት እናነሳለን ባለፈው የፕሬስ ኮንፈረንሳችን ላይ እንዳነሳ ነው ኢትዮጵያ ዘንድሮ ለሶስተኛ ጊዜ የሚካሄደውን አለም አቀፉን የልማት ፋይናንስ ጉባኤ ታስተናግዳለች የዚህ ጉባኤ ዋና አላማ ምንድን ነው ድረ 2015 ለተቀረጹ የልማት ግቦች ስኬት ሪሶርስ እና ሀብት የማፈላለግ ጉዳይ ነው በዚህ ጉዳይ ላይ ለመምከር በሀገራችን መዲና በአዲስ አበባ ከአምስት ሺህ በላይ ተሳታፊዎች ይጠበቃሉ ከሁለት መቶ በላይ የሚዲያ ተቋማትም እንደዛው ይጠበቃሉ የተለያዩ ሀገራት መሪዎች ከፍተኛ የመንግስት ባለስልጣናት የአለም አቀፍ ድርጅት ተጠሪዎች እንደዚሁም ደግሞ የትላልቅ ኮርፖሬሽን የስራ ኃላፊዎች እና ሌሎችም የሚመለከታቸው አካላት እንደሚገኙ ይጠበቃል ዋናው ዓላማ ቀደም እንዳልኩት የሰስተናብል ዴቨሎፕመንት ጎልስ ከ2015 በኋላ ያሉትን በሚገባ በማጠናቀር ለነሱ የሚሆን አጋዥ ና አፈጻጸማቸውንም ደግሞ የሚያረጋግጥ ሪሶርስ ና ገንዘብ የማፈላለግ ጉዳይ ነው በዋነኛነት የሪሶርስ ምንጮችን መለየት የአቅም ግንባታን የሚደግፉ ስልቶችን የመቀየስ እና ሌሎች ድጋፎችን የማድረግ አላማ ያለው ይሄ ስብሰባ ሴፕተምበር ላይ በተባበሩት መንግስታት በሚደረገው ጠቅላላ ጉባኤ ላይ ውጤቱ ይጸድቃል ተብሎ ይጠበቃል እንደሚታወቀው ሀገራችን ከቅርብ አመታት ወዲህ የተለያዩ አለም አቀፍ ስብሰባዎችን ታስተናግዳለች ሁሉንም ስብሰባዎች በሚገባ ማስተናገድን ብቻም ሳይሆን ስኬታማና ውጤታማ መደምደሚያም እንዲኖራቸው የማድረግ ችሎታዋን እያዳበረች መሄዱ ይታወቃል ስለሆነም የዘንድሮ መሄ ሶስተኛው የልማት ፋይናንስ ጉባኤ በተለመደው አኳሃን አላማውን አሳክቶ እንዲገባደድና ና እንዲጠናቀቅ በዚህ አጋጣሚ ለመላው ህዝባችን ጥሪ ማቅረብ ወዳለው ሁለተኛው ርዕሰ ጉዳይ ምናልባት ዛሬ እንድናነሳው የተመረጠው የዳያስፖራ ቀን በአል አከባበር ነው የዳያስፖራ ቀን አከባበር እንግዲህ መነሻው እንደሚታወቀው መንግስት ዳያስፖራን የሚመለከት የፖሊሲ ሰነድ አውጥቷል አጽድቋል በዛ ሰነድ ውስጥ እንደጠቀሰው ዋነኛው ትኩረቱ ያው ድህነትን መቀነስና ልማትን ማረጋገጥ ነው ከዛ ጋር ተያይዞ ደግሞ እንግዲህ የዳያስፖራውን መብት ማስጠበቅ የሚያስፈልጋቸውን ድጋፍ ደግሞ በያሉበት እንደዚሁ የማድረግ ስለ ሀገራቸው በቂ መረጃ እንዲያገኙ ማድረግ የተለያዩ አገልግሎቶችንም እንደዚሁ መስጠት የሚሉት በውስጡ ተካቶ ይገኛሉ በዋናነት ዳያስፖራው በሀገሩ ልማት በሰላምና በዲሞክራሲ ግንባታ የላቀ ተሳትፎ እንዲያደርግ ይህንንም ደግሞ ለማቀላጠፍ የሚመቹ ሁኔታዎችን እንደዚሁ በሀገር ውስጥ ሆነ በውጭ ለማመቻቸት ያለ መሰነድ ነው ከዚሁ ጋር ተያይዞ እንግዲህ በሰነዱ ላይ እንድትጠቀሰው በሀገር አቀፍ ደረጃ በሀገራችን የሚከበር ዳያስፖራ ቀን መኖር እንዳለበት ተገልጾ የነበረ ሲሆን ዘንድሮ ለመጀመሪያ ጊዜ ይሄው የዳያስፖራ ቀን ነሀሴ ስድስት እስከ አስር ድረስ በመዲናችን በአዲስ አበባ ይከናወናል የዚህ የዳያስፖራ ቀን ዋናው አላማ ምንድን ነው በዳያስፖራው ከአገሩ ጋር ያለውን ትስስር ይበልጥ ማጠናከር እስከ ዛሬም ሲያደርግ የነበረውን ተሳትፎን በተለይም በኢንቨስትመንት በንግድ በአገር ገጽታ ግንባታ በቱሪዝም ማስፋፋት በቴክኖሎጂ ማስገባት ዙሪያ የተለያዩ ተሳትፎዎችን ያደርግ ነበር ይሄንኑ አጠናክሮ እንዲቀጥል መድረኩን የማመቻቸት ሁኔታዎችን የማመቻቸት ጉዳይ ነው ይሄ በአል ትልቅና ግዙፍ ነው በዚህ በዓል ጊዜ በዚህ በዓል ወቅት ማለት ነው የተለያዩ ዝግጅቶች ይኖራሉ ይቀርባሉ አንደኛው ፓነል ዲስካሽን ነው በተለያዩ ርዕሰ ጉዳዮች ላይ የስፖርታዊ ዝግጅቶች ይኖራሉ የተለያዩ ጉብኝቶች ና በርካታ ተጨማሪ ሌሎች ዝግጅቶችም ይከናወናሉ ለዚህ ዝግጅት ስኬት በብሔራዊ ደረጃ የተቋቋመ ኮሚቴ አለ በመስሪያ ቤታችን የበላይ አመራር የሚመራ ነው ይሄ ኮሚቴ እንቅስቃሴውን ከጀመረ ጥቂት ቆይቷል የተለያዩ ንሳን ኮሚቴዎችን አቋቁሞ ስራውን እያደራጀ በመምራት ላይ ይገኛል ከዚህም በኋላ ደግሞ ከእናንተም ከሚዲያው አካላት ጋር በተለያዩ አጋጣሚዎች እየተገናኘ ስለ ስራው ተጨማሪ ማብራሪያዎችንና መግለጫዎችን የሚሰጥ ይሆናል ሌላው ለአነሳው የምፈልገው ነጥብ ዛሬ ስለ ተመላሾችም ጉዳይ ነው እንደምታውቁት በተለያዩ ሀገራት በተከሰቱ ሁኔታዎች ምክንያት ለደህንነታቸው አስጊ ከሆኑ አካባቢዎች ወደ ሀገራቸው የሚመለሱ ኢትዮጵያውያንን በሰላም ወደ ሀገራቸው እንዲመለሱ የማድረጉ ስራ ተጠናክሮ ቀጥሎ እንደነበር ይታወቃል ይሄው ስራ አሁንም እንደዚሁ እንደቀጠለ ነው በተለይም ከየመን እስካሁን ከ መቶ በላይ ሰዎች ወደ ሀገራቸው መመለሳቸው ይታወቃል ሌሎችም እንደዚሁ በሰላም ወደ ሀገራቸው እንዲመለሱ ከፍተኛ ጥረት በመደረግ ላይ ነው ሰሞኑን ራሱን ከተለያዩ የመን አካባቢዎች የተሰባሰቡ ኢትዮጵያውያን ወደ ሁዴዳ ወደ ተባለው ስፍራ መቶ ያህሉ ተሻግረዋል ከዛም ደግሞ ሁለት መቶ ያህሉ ወደ ሱዳን ሶሪ ወደ ጅቡቲ ወደ ጅቡቲ ተሻግረዋል ሀያ አራት የሚያሉት ደግሞ ወደ ሱዳን ካርቱም እንደዚሁ አሉ። ዛሬ እንደውም ምናልባት ወደ ከሰአት በኋላ ከካርቱም እነኚሁ ዜጎች ወደ ሀገራቸው እንደሚገቡ ይጠበቃል ስለዚህ ስራው እንደቀጠለ ነው ማለት ነው እንደምታውቁት በየመን አካባቢ ያለው የሰላም ሁኔታ በከፍተኛ ሁኔታ እየደፈረሰ ነው ለብዙ ነገሮች አመቺ አይደለም ግን በዛም አስቸጋሪ ሁኔታ ውስጥ ቢሆን ሚስዮናችን ና ዲፕሎማቶቻችን እንደዚሁም የተለያዩ የኮሚኒቲ ማህበራት በጋራ በመሆን የዜጎቻችንን የመመለሱን ተግባር በማከናወን ላይ ናቸው ከዛም በተጨማሪ ቀደም ሲልም እንደሚታወቀው ከሊቢያም እንደዚሁ የመጡ ወገኖች ነበሩ ወደ መቶ አርባ ያህል ከደቡብ አፍሪካ ደግሞ እንደዚሁ አርባ ያክል እስካሁን ተመልሰዋል ከነኝም ሁለት አካባቢዎች በቀጣይ ደግሞ እንደዚሁ በመዝገባቸው መሰረት መመለስ የሚፈልጉት ዜጎቻችን እንደዚሁ ወደ ሀገራቸው እንዲገቡ ይደረጋል ስለዚህ ስራው ከዚህ በፊት ሲደረግ እንደቆየ ሁሉ ተጠናክሮ የሚቀጥል ይሆናል በእኔ በኩል ለመነሻነት እነህን ርዕሰ ጉዳዮች አንስቻለሁ